በወሬ ዘመን መስራትና በስራ ዘመን ማውራት ሁለቱም አስቸጋሪዎች ናቸው። በወሬ ዘመን መስራት ስራው እንዳይታይ ያደርጋል። ብዙ ሰዎች ስለሚያወሩ የሚሰሩ የሚጨበጡ የሚዳሰሱ የሚጠቅሙ ነገሮች እንዳይታይ ይጋርዳል። በስራ ዘመን ደግሞ ሲወራ እንዲሁ ሰራተኞች እንዲታከቱ እንዲደክሙ ያደርጋቸዋል። ነገር ግን አሁን አዲስ አበባን የገነቡ ያሉ ሰዎች ኢትዮጵያን እንድትበለጽግ የሞከሩ ያሉ ሰዎች ምርጫቸው ምንም እንኳ የወሬ ዘመን ቢሆን መስራት ይሻላል። አዋራው በጊዜው እንደሚሰክን አስቦ ለአሻራ መትጋት ይሻላል የሚል አቋም የወሰዱ ናቸው።